ከኦሮሞ ህዝብ ድንቅ ባህላዊ እሴቶች መካከል አንዱ የሆነው የኢሬቻ በዓል ሆራ ፊንፊኔ በአዲስ አበባ ለሶስተኛ ጊዜ በድምቀት ተከብሯል። የአዲስ አበባ ከተማ ከንቲባ አዳነች አበበ በዓሉ በሰላም መጠናቀቁን በማስመልከት በሰጡት መግለጫ የዘንድሮ የሆራ ፊንፊኔ ኢሬቻ በዓል በኢትዮጵያዊነት ፍቅር በመተባበርና በመከባበር በህብረት መከበሩን ገልጸዋል። የዘንድሮ የኢሬቻ በዓል በሆራ ፊንፊኔ ሲከበር ከ150 አመት በላይ ኢሬቻ እዚህ እንዳይከበር ከተደረገ በኋላ መከበር ከጀመረ ለሶስተኛ ጊዜ ነው። የዚህን ያህል ህዝብ ግን ወጥቶ አያውቅም። ከ3 ሚሊዮን በላይ የሚገመት ህዝብ የታደመበት ወቅቱ ደግሞ እጅግ በጣም በተለያዩ ምክንያቶች አስቸጋሪ የሆነ በዚህ ወቅት ውስጥ በከፍተኛ የህዝብ ተሳታፊነት የህዝብ ርብርብ አብሮነት በመረዳዳትና በመከባበር በወንድማማችነት በዓሉ በሰላም ሊጠናቀቅ ይችላል ማለት ነው። የዘንድሮ ሆራ ፊንፊኔ ኢሬቻ በዓል ፈጣሪን ከማመስገን ባሻገር የህዝቦች መቀራረብና የኢትዮጵያዊነት ፍቅር ጎልቶ ይታይበት ነበር ያሉት ከንቲባ አዳነች አበበ ለሆራ ፊንፊኔ ኢሬቻ በዓል በሰላም መጠናቀቅ የጸጥታ ኃይሎች፣ የከተማ ነዋሪዎች እንዲሁም የበዓሉን ታዳሚዎች አመስግነዋል። የበዓሉን ታዳሚዎች የጸጥታ ኃይሎቻችንን በተለይ ደግሞ የአዲስ አበባን ህዝብ የአዲስ አበባን ነዋሪ እናቶችን ወጣቶችን ከልብ ማመስገን ወዳለሁ። ትላንትና ታዳሚዎች ወደ ከተማው ሲተሙ ሲገቡ በየበሩ በየመንገዱ ምግብ ተሸክመው የሚጠጣ ነገር ተሸክመው እንኳን ደህና መጣችሁልን የሚል የኢትዮጵያዊነት ጨዋነት ወንድማማችነትና የፍቅር አይን ሲቀበሉ ነበር። ይሄ ያሳደረው ተጽዕኖ ቀላል አይደለም። ለወደፊትም ቢሆን ኢትዮጵያን ለመገንባት ትልቅ እሴት ነው፣ መጠናከር ያለበትም ነው ብያነሳለሁኝ። የህወሓትና የኦነግ ሸኔ አሸባሪ ቡድን ተላላኪዎች በአምስቱም የአዲስ አበባ በሮች በዓሉን ለማስተጓጎል በእኩይ ተግባር ላይ ቢሰማሩም በህዝብና በመንግስት የጋራ ርብርብ የአሸባሪ ቡድኖቹ ዓላማ ሳይሳካ ቀርቷል ብለዋል ከንቲባዋ። በተለያየ ጊዜ ህወሓት ጁንታ ተላላኪ ቡድኖች ኦነግ ሸኔዎች የቀጠሯቸው ጥቂት ሰዎች በሚሊየን በሚቆጠር ህዝብ ውስጥ ገብተው በተለያየ መንገድ የፖለቲካ ሀሳባቸውን ለማንጸባረቅ ጥረት አድርገዋል። ህዝብና መንግስት አንድ ሆኖ በጋራ ተናቦ የሰራው ስራ የሀገራችንን ሰላም የከተማችንን ሰላም ዘላቂ ማድረግ፣ የህዝቦች በዓል ደግሞ በተፈለገው እሴትና ወግ እንዲከበሩ የማድረግ ጥረት ስኬታማ ሊሆን ችሏል። በነገው ዕለት በቢሾፍቱ በሚከበረው የሆራ አርሰዴ ኢሬቻ በዓል ህዝቡ አንድነቱንና ሰላሙን ጠብቆ እንዲያከብርም የአዲስ አበባ ከተማ ከንቲባ አዳነች አበበ ጥሪ አቅርበዋል። ለሆራ አርሰዴ ደግሞ ከዛሬው መነሻ የበለጠ ህዝቡ በማጠናከር ጸጥታውንም በቅርብ ርቀት ከጸጥታው ኃይል ጋራ በመከታተል በዓሉ ወጉን እሴቱን ጠብቆ እንዲከበር ማድረግ ላይ አሁንም ህዝቡ ድርሻውን እንዲወጣ ላለውኝ መልካም የኢሬቻ በዓል እጅግ አድርጌ አመሰግናለሁ።